ሰላም ውድ የዮሃ ሚዲያ ተመልካቾቻችን ጤናማ ሆኖ ለመቆየት እነዚህን 10 ወርቃማ ህጎች ይከተሉ። አንደኛ ጤናማ አመጋገብ ይመገቡ። የሚመገቡት ምግብ ለሰውነታችን እንደ ነዳጅ በመሆን ያገለግላል። የተመገቡትን የምግብ አይነት እና መጠን በቀጥታ የጤና ሁኔታ ያስተጓጉላል። ጤናማ ያልሆኑ ምግቦች በሚመገቡበት ወቅት ሰውነቶን ለበሽታ በጣም የተጋለጠ ይሆናል። ሁለተኛ ድርቀትን ያስወግዱ። ስለአጠቃላይ የጤናችን ሁኔታ ስንመለከት ሰውነታችን የተትረፈረፈ ፈሳሽ ሊኖረው ግድ መሆኑን እናወራለን። በቂ የሆነ ፈሳሽ ሰውነታችን እንዲኖረው ቀኑን ሙሉ በቂ የሆነ ውሃ መጠጣት አለብን። ሶስተኛ አካላዊ እንቅስቃሴ የህይወት አካል ያድርጉ። ጤናማና ከበሽታ ነጻ የሆነ ህይወት ለመምራት መደበኛ የሆነ ስፖርት እንቅስቃሴ ማድረግ ብቸኛው የተሻለ አማራጭ ነው። እንደ እድሜዎ ወይም እንደ ብቃቶ ሁኔታ ለስፖርት እንቅስቃሴዎች ጊዜ መስጠት አስፈላጊ ነው። አራተኛ በተመስጦ ወደ ውስጥ መተንፈስ ይልመዱ። ጥልቅ ትንፈሳ ወይም በሌላ አገላለጽ የሚቆጣጠሩት አተነፋፈስ ጤናማ እንዲሆኑ በጣም ጠቃሚ የሆነ ከፍተኛ ሚና ይጫወታል። በተጨማሪም ጠንካራ የሆነ የሰውነትና የአእምሮ ግንኙነት እንዲፈጠር ያደርጋል። አምስተኛ የሰውነት ክብደቶን በንቃት ይከታተሉ። ወደ ሚዛን ላይ መውጣት ለማዶ ማድረግ የሰውነት ክብደቱን ይቆጣጠሩ። የተመጣጠነ የሰውነት ክብደት እንዲኖሮ በማድረግ ውፍረትን ተከትለው የሚመጡ በሽታዎችን እንደ አርትራይተስ፣ የደም ግፊት፣ ስኳርና የልብ ህመምን መከላከል ይችላሉ። ስድስተኛ ሲጋራ ማጨስን ያቆሙ። ሲጋራ በጤናው ላይ አሉታዊ ተጽዕኖ አለው። እንደ ሲሲዲ ገለጻ ከሆነ በሲጋራ ውስጥ ከ5000 በላይ ኬሚካሎች ይገኛሉ። እነዚህም ለሰውነታችን ጤንነት በጣም ጎጂ ናቸው። ሰባተኛ በዘመናዊነት ይዝናኑ። የአልኮል መጠጥ ስንወስድ ደመርዝ ይሰራሉ። ነገር ግን ይህ የሚወሰነው በቀን ውስጥ የሚጠጡት መጠን ላይ ነው። መጠነኛ አልኮል መጠጣት ለልብና ለዝውውር ስርዓታችን በጣም ጠቃሚ እንደሆነ ይወሰዳል። ስምንተኛ መልካም አመለካከት ይኑሮ። ለህይወቱ ጤናማና በጎ አመለካከት መኖር ሌላኛው ጤናማ ህይወት እንድንመራ የሚያደርግ ሚስጥር ነው። አነጋገሩና ለህይወት ዋጋ ካለዎት አጠቃላይ ጤንነቶ ላይ ቀጥተኛ የሆነ ሚና አለው። ዘጠነኛ በበዓላትና የእረፍት ቀኖች ዘና ይበሉ። አንዳንድ ሰው በማንኛውም እድሜ ጾታና ሀብት መጠን ላይ ቢገኙ መዝናናት ያስፈልጋቸዋል። ከዕለት ተዕለት እንቅስቃሴዎች ሲፋቱ እረፍትና መዝናናትን ይዞሎት ይመጣል። አስረኛ የቤተሰቦን የጤና ሁኔታ ታሪክ ይወቁ። የቤተሰቦን የጤና ታሪክ ማወቅ በጣም ጠቃሚ ነው። ስለ ራስዎና የቅርብ ቤተሰቦ የተመዘገበ የጤና መረጃ መያዝ በየትኛውም የበሽታ አይነት የመያዝ እድሎ ከፍተኛ እንደሆነ ፍንጭ ይሰጥዎታል። መረጃችንን ጠቃሚ ሆኖ ካገኛችሁት ኢዮሃ ሚዲያን ሰብስክራይብ ያድርጉ።